የማክዶናልድ ተጠቃሚ ሆናችሁ በተለይ በአሜሪካ የምትኖሩ ሰዎች ይህ መረጃ ይመለከታችኋል። በተለይም ኳርተር ፓውንደር የተባለውን በርገር የምትበሉት ብቻ ነው የሚመለከታችሁ፣ ሌሎቹ ምርቶች ደህና ናቸው። ምን ተፈጠረ ካላችሁ ሲዲሲ ዛሬ ያወጣው መግለጫ አለ። ሲዲሲ ማለት የአሜሪካ የበሽታዎችና የመድኃኒት መቋጠሪያ ማዕከል ነው። ማዕከሉ እንዳለው በ10 ግዛቶች ውስጥ ከተከሰተው የኢኮላይ ወረርሽኝ ጋር በተያያዘ ይህንን የማክዶናልድ ኳርተር ፓውንደር በርገር የበሉ ሰዎች ከዚህ ወረርሽኝ ጋር በተያያዘ ታመዋል። የታመሙ ሰዎች እስካሁን ድረስ 50 ሰዎች ናቸው። እነዚህ ሰዎችም ይህንን ኳርተር ፓውንደር በርገር ከበሉ በኋላ ነው የታመሙት። እንግዲህ ይሄ የተከሰተው በአብዛኛው በኮሎራዶ ነበራስካ ውስጥ ሲሆን 26 ሰዎች ናቸው ከዛ የተገኙት። ሌሎችም ደግሞ እንደዚሁ በአዮዋ፣ በሚዙሪ፣ በኦሪገን እና ዊስካንሰንም እንደዚሁ ሪፖርቶች ተደርገዋል። በዚህም 10 ሰዎች ሆስፒታል እንደገቡ የሲዲሲ ሪፖርት ያመለክታል። የማክዶናልድ ኩባንያ የሰሜን አሜሪካ የአቅርቦት ሰንሰለት ኦፊሰር ሴሳር ፒና በዚህ ጉዳይ ላይ መግለጫ ሰጥተዋል። በምርመራ ላይ የተገኙ የመጀመሪያ ግኝቶች እንደሚያመለክቱት የበሽታዎቹ ስብስብ በኳርተር ፓውንደር ውስጥ ጥቅም ላይ ከሚውለው ሽንኩርት ጋር የተቆራኘና በ3 የማከፋፈያ ማዕከላት ውስጥ የሚያገለግል አንድ አቅራቢ ድርጅት የተገኘ ነው ሲሉ ተናግሯል። ኩባንያው የኳርተር ፓውንድ በርገሩን ጉዳት በደረሰበት አካባቢ ካሉ ምግብ ቤቶች ማለትም ከኮሎራዶ፣ ካንሳስ፣ ዩታ፣ ዋዮሚንግ እንዲሁም አይዳሆ፣ አይዋ፣ ሚዙሪ፣ ሞንታና፣ ነበራስካ፣ ኔቫዳ፣ ኒው ሜክሲኮ እና ኦክላሆማ አካባቢዎች እንደሚያስወግድ ገልጿል። ማክዶናልድ ከፌዴራል እና ከስቴት የህዝብ ጤና ባለስልጣናት ጋር በመተባበር በበርካታ ግዛቶች ውስጥ ትኩስ የተከተፈ ሽንኩርት እንዲሁም ኳርተር ፓውንድ የበሬ ስጋ መጠቀሙን ማቆሙንም ገልጿል። ኳርተር ፓውንድ የተባለው ይሄ የበሬ ጥብስ ስጋው ኳርተር ፓውንድ የሚባለው በርገር ላይ ብቻ በጥቅም ላይ እንደሚውል የተነገረ ሲሆን ትኩስ የተከተፈ ሽንኩርት በዋናነት በኳርተር ፓውንደር በርገር ላይ እንጂ በሌሎች የማክዶናልድ ሜኖች ላይ እንደማይገኝና ያ እንደማይጠቀሙ ገልጿል። የማክዶናልድ ኳርተር ፓውንደርን ከበሉና ከባድ ይህንን የበርገር አይነት በልተው የኢኮላይ ወረርሽኝ ያጋጠማቸው ሰዎች በአስቸኳይ ወደ ሕክምና እንዲሄዱም ሲዲሲ አሳስቧል። ተቅማጥ፣ ከ102 ዲግሪ በላይ የሆነ ትኩሳት፣ ከ3 ቀናት በላይ ተቅማጥ የማይሻሻል እንደዚሁም ደግሞ የደም ተቅማጡላ ምልክት ሊያሳይ ይችላል። በጣም ብዙ ማስታወክ፣ ፈሳሽ ማቆየት አለመቻል፣ እንደዚሁም የሰውነት ድርቀት ምልክቶች እንደ የሽንት መቀነስ፣ ደረቅ አፍና ጉሮሮ፣ በሚነሳበት ጊዜ ደግሞ የማዞር ስሜት፣ ይህ የኢኮላይ ወረርሽኝ እንዳለው የህክምና ባለሙያዎች ተናግረዋል። ስለዚህም ጥንቃቄ አድርጉም። መረጃውን ከወደዳችሁት ላይክ